ዮሐንስ ጥለም ዳንኤል ጥሩና ነኝ ከአቢሲኒያ ቢዝነስ ኔትወርክ የጣና ሐይቅ በውስጡ 27 ገዳማት ናቅፎ ይዟል በጣና ሐይቅና በዙሪያው የሚገኙት አብዛኞቹ ገዳማት ሰባቱ ከዋክብት በሚል መጠሪያ ከሚታወቁት የሃይማኖት አባቶች ጋር የተሳሰረ ታሪክ አላቸው ጣና ሐይቅ ለኢትዮጵያ የታሪክና የማንነት መገለጫ የሆነ ግዙፍ ቅርስ ነው በጣና ሐይቅ ውስጥ እጅግ ድንቅ የሚባሉ የኢትዮጵያ ቅርሶች የሚገኝበት ሚስጥራዊ ውሃ ነው በርካታ አድሜ ጠገብ ጽላቶች ነዋይ ቅዱሳት በቂ ብራና መጽሐፍት ታላላቅ መሪዎችና ቅዱሳን አጽም ከወሬት እስከ አዲስ ኪዳን የተጣለለ ታሪክ ብዙ ብዙ ገና ያልደረስንባቸው ሚስጢራዊ ታሪኮች ያሉበት የኢትዮጵያውያን ሙሉ መስታወት ነው ይህም መስታወታችን እየደበዘዘ ሊሰባበር መንገዱን ከተያያዘው ሰንበትበት ብሏል። እኛ ኢትዮጵያውያን ይህን መስታወታችን ከክፉ አደጋ የመጠበቅ ኃላፊነት አለብን ጣና ሀይቅ ከታመም አባይ ማዙሮት ይጥለዋል ከጣና ማህፀን ስለሚወጣ ህመሙ ህመማቸው ነው አባይ ለኢትዮጵያ ትልቅ ሳሪክ የጥበበኞች ቋንቋ ቋንቋና ሃይማኖት ሁሉ ሆኖ ቆይቷል ለምሳሌ አባይ የተንደረደረ ጥልቅ ብሎ የሚወጣው ጣና ሐይ ከጎጃም እስከ ጎንደር ድረስ ተለጥ 3600 ካሪክ ኪሜ ሸፍናል በሐይቅ ውስጥም በሚገኙ ደሴቶች ላይ ከጥንታዊ ከኦርጅ ዘመን እስከዛሬ ድረስ ይጸለያል ይዘምራል ይሸበሸባል ምክንያቱም በሀይቁ ላይ ሰባት ደሴቶች አሉ እነዚህ ደሴቶች ላይ ደግሞ ከ21 የሚበልጡ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ገዳማት አሉ ገዳማቱ ውስጥ የዓለም ታላላቅ ቅርሶችና ታሪኮች ያሉባቸው ናቸው የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ቱሪስቶች እንዳያቸው ደጋግሞ የሚወተውት ሁላቸው አስገራሚ ቦታዎች ናቸው ዲያቆን በአኑ አድማሱ የካቲስ መጋቢት 201 ዓም ም በሐመር መጽሔት ላይ ስለ ጣና ሐይቅ እንዲህ ብሏል ይህን ሐይቅ ጌታ በተወለደበት ወቅት በግብፅ ላይ ምርምር በማድረግ የሚታወቅም ግሪካዊ ተመራማሪ ስትራፖ ሴቦ በማለት ይጠራው ነበረ የሁለተኛው ክፍለ ዘመን የግብፅ መልካ ምድር ተመራማሪ የነበረው ቀላውዲዎስ ፕቶሎሜም ፖሎ ይለው ነበረ የአቴናው ድራማ ጸሐፊ አስኪለስ ደግሞ መደብ የተቀባ ሐይቅ የኢትዮጵያ ጌጥ ይለው ነበረ ይህ ሰው ይህን ያለው ደግሞ 500 ዓመት ቀድመ ልደስ ክርስቶስ መሆኑን ስናስብ በዚያ ዘመን የዓለም አይኖች ከሚያርፉባቸው ሀገራት ኢትዮጵያ ግንባር ቀደም የነበረች መሆኗንም እንገነዘባለን። በኢትዮጵያ ውስጥ ከሚገኙት ሀይቆች ትልቁ የጣና ሀይቅ ነው በውስጡ በሚገኙ እንደ በዙሪያው በርካታ የኦርቶዶክስ ክርስትና ሃይማኖት የሚከተሉ ገዳማት ይገኛሉ አንዳንዶቹ ገዳማት ከ መቶ ዓመት ዕድሜ በላይ ያላቸውና ከተለያዩ የአገሪቱ ክፍሎች የተሰበሰቡ ወድ የኢትዮጵያ ቅርሶችና የመካከለኛ ዘመን የኢትዮጵያ ነገስታት አጽም የያዙ ናቸው በመሆኑም ቀዳማቱ የአገሪቱ ቤተ ክህነት ሙዚየም ናቸው ለማለትም ያስደፍራል ጣና ሀይቅ አንገታችንን ቀን አድርገን እንድንሄድ ግርማ ሞገሱን ቢያሳየንም እኛ ግን ከስሙ ውጭ አልተጠቀምንበትም የተለያዩ ሀገራት ሀይቆችን ከእለት ቁርሳቸው መሸፈንነት አልፎ ለበርካታ ቀዳዳ መሙያ ከዚያም አልፎ ለመተዳደሪያነት ሲያደርጉ ስታይ ለቅሶ የተለመደውን አይነት ሳይሆን በውስጥ ሮሯ ዘል ጩኸት ዛሬ ላይ ዙሪያውን በእንቦጭ አረም ተከቦ ሀይቁ ህለውናው ላይ ትልቅ መልስ የሚሻ ጥያቄ እያቀረበ ይገኛል ይሁን እንጂ የመፍትሄ የባለቤቶች ዛሬም ዝምታ ሁኖ አልመልሳቸውም ግን እስከ መቼ ድረስ እንደሆነ ባይታወቅም ሆኖም ግን መልስ የሚሻው ሐይቁ ዛሬ ነው የኢትዮጵያ ትልቁ ጣን ሐይቅ ከልብ እናመስግናለን ሳብስክራይብ ማድረጎውንም አይርሱ አስተያየቱ አይለየን የነገን ፀሐይ እንድናይ የዛሬን ቀን አሻግረን አሚን